ሁሱ ግን ኢትዮጵያ ከገባ በኋላ አትመለስም እንደ ወደ ዱባይ? ወላሂ አልወሰንኩም። ማቃለ አንድ ያረተን ማትሄድ ኢንሻላህ። ቢያንስ እኮ ወላሂ በአንተ ምክንያት እኮ በጣም ብዙ ልጆች ወደ ኢስላም ገብተዋል። ወላሂ ቢያንስ የብዙ ሰው የብርሃን መንገድ ሆኗል እኮ የብዙ ሰው ሰበብ ሆኗል። ቢያንስ ባትሄድብን ተመልሰ ብትመጣ የሁላችን ምኞት ነው። ወላሂ ኢንሻላህ መርሐባ። አብሽሩ፣ እየገረፍንም ቢሆን እናባርላቸዋለን። እዚህ ያሉትም አጣበዋሉ እና ሙቤ ስንት ልጅ ወለድክ? ሙቤ ያው እንደገባ የኢትዮጵያ ቁጥርን ኢንቦክስ ታደርገኛለህ። ግን ኢንሻላህ ኢንሻላህ መርሐባ። አሁን ሁለት ልጆች ናቸው። ማሻአላህ ደስ ይላል። ቢንተይ ኢትዮጵያ ኔቱ እንዴት ነው ማለት? ዋይፋይ ምናምን የለም? እዛ ያለውን እንትን ነበር የምጠቀመው በሜጋባይት እየገዛ ምናምን ነው። አይ ቆንጆ ነው። አሁን አፕሌን ያለበት ያለውበት ሰፈርና አካባቢው ነው እንዲህ የኔትወርክ ድክመት ያለበት እንጂ ኖርማሊ ወደ መሀል አካባቢ ላይ ቆንጆ ኔትወርክ ነው ያለው። እኔ ወደዚህ ወደ ቡራዩ ምናምን ነው ኦልሞስት ከአዲስ አበባ ቦርደር ውጪ ነው። እንኳን ደህና መጣችሁ የሚለውን ታፔላ ልፌ ነው የምወጣው። እና ያ ነው እንጂ ኦልሬዲ አሁን ቢሮ አካባቢ ፒያሳ አካባቢ ነው ቢሮዬ፣ ከሊፋ ህንፃ የሚባል ሰፈር። ያው ኔትወርኩ ይሻላል፣ ቆንጆ ነው። ኦልሞስት ፎርጂ በደንብ በጥራት ይሰራል። የአመት ፓኬጅ ትገዛ እና እኛም እንደዛ ነው እየጠቀምን ያለው። አሁን ፓኬጇ በራውተር አድርገ ዳታ ኦንሊ ሲም ካርድ አለ። እሱ ልበልላችሁ ብዬ አነዳ ይናልኩላቸው በዛ ተፋተዋቸው እና ያ ሁለተኛው ደግሞ ያው ማዕከላዊ የሚባለው ዋናው ከባዱ እስር ቤት ላይ ነው። እዛ ነው በጣም ከባድ ስቃይ ያለው። 3 ወር ከ20 ቀን ነው እዛ የታሰርኩት። በጭንቅላት ተዘግዝቆ መቆም፣ እግርህን ግድግዳ ላይ ትሰቅልና እዛ በጭንቅላትህ መሬት ላይ ትደፋለ፣ እግርህ ደግሞ ከግድግዳ ጋር ወደ ላይ ይሰቀላል። በእንደዚህ አይነት መልኩ እስከ 30-40 ደቂቃ ያቆይሃል። ሲደክም ትወድቃለህ፣ ያነሱሃል። በእንደዚህ አይነት አለ ቁጭ ብድግ በጣም ትሰራ እና ከአቅም በላይ ሲሆን ትከሻህን ዳርና ዳር ይዘው እነሱ ራሱ ቁጭ ብድግ ያደርጉሃል። ይሄ በጣም ከባድ ነው። እግርህ ይዝል እና ተሸክመው ፖሊሶች፣ 3 ፖሊሶች ምናምን ተሸክመው ደግሞ ወደ መኝታ ክፍል ይወስድሃል። በማግስቱ ደግሞ ይጠራህና እግርህን በልቅጠ ቁም ብሎ ዙሁር ጀምረህ እስከ መግሪብ እስከ ኢሻ። አጋጣሚ ሆኖ ረመዳን ውስጥ ነበር የታሰር ነው እና ፍጡር አልፎ ምናምን እስከ ኢሻ ድረስ ምናምን እግርህን በልቅጠ ትቆማለህ። ኦልሞስት ዘርግተህ ከፍተህ ማለት ነው። እና አልነቀል ይልና ትዝ ይለኛል፣ አንድ መርማሪ ፖሊስ እሱ ነበር እንደዚህ እንደተተከለ እንጨት ንቅል ንቅል ያደርግ ነበር እግሬን ከሁለቱም። ማዘዝ ያቅትህና ደንዝዞ ማለት ነው። እና ብዙ አይነት ነገሮች አልፏል። አልሐምዱሊላ እዛ ሁሉ በኋላ ዛሬ ላይ ደርሰናል። ከባድ ነበር። እንጀራ ሰላም አለይኩም። አለይኩም ሰላም፣ እንዴት ናችሁ? የመጨረሻውን እኮ ነው ብዬ ሰላም ነው። ኧረ ተው ተው፣ እንደዚህ እያላችሁ ተስፋ አታስቆርጡ። አይ ከኢማራት ማለት ነው፣ የኢትዮጵያውን ሳይሆን ከኢማራት።
ከነገሩ እንትን አለ ኢንተርኔት ዳታ ለአመት 6000 ብር አድርገውታል። አይደለም እንደ ቤት እኔ እሱን ነው አሁን ቢሮ ላይ የምጠቀመው እሱን ነው። 6000 ነው። 10000 ከከፈልክ ደግሞ እስከነ ኮሉ ነው አይደለም፣ እስከ ሀገር ውስጥ ፍሪ ኮል አለው የፈለግበት ቦታ እንደዛ ነው። 10200 ብር ከሆነ እንደዛ ትክክል ነው። አንተ በቃ እዚሁ ነው ያለው ማለት ነው። ይህ በጣም ቀላል ነው። እንደዚያ ከሆነ አረ እኔ ማራት ነው ያለሁት። አይ መረጃው እዚህ ያለ ሰው ነን። አይ ማለት እና 6000ን ታደርጋለህ። ፈጣን ነው፣ ዳታ ነው፣ ሞባይል ላይ ስለሆነ በጣም ቆንጆ ነው። ብዙ ሰዎችም ደግሞ ቲክቶክ ሲገቡበት ምንም ነገር አይቆራረጥም። ቆንጆ ነው በጣም። ከአዲስ አበባ የሚገቡ ልጆች አሉ። ከተማ መሀል ከተማ አዲስ አበባ ላይ ብዙ ችግር የለውም። ዳር ዳር ላይ ስትወጣ ነው ችግሩ። ክፍለ ሀገር ምናምን ፎርጂ የማይሰራባቸው ቦታዎች ላይ ነው። አይ ገጠርም አካባቢ ወደ ደጋን እንኳን ቆንጆ ነው ይመስለኛል። ደጋን አስቸጋሪ ነው። ያው በቀን 6000 ማለት በቀን በኢትዮጵያ 16 ብር ማለት ነው። በኢማራት ደግሞ ስንት ማለት ነው? ፊልስ ቤት ይመጣል ማለት ነው። ሲካፈል ለ365 ለቀን ስታካፍለው 16 ብር ነው የሚመጣው። በጣም ቀላል ነው። ወላሂ በጣም ቀላል ነው። በወር 500 ብር ማለት ነው በኢትዮጵያ ያስገባል አይደል? እዚህ ቲክቶክ ምናምን ያስጠቅማል። እንደ ቀጥታ ነው የሚገቡ ልጅ አሉ ከኢትዮጵያ፣ ቀኑን ሙሉ የሚገባ ልጅ አለ በዚህ ዳታ ተጠቅሞ። አንድ መሀመድ የሚባል ልጅ አለ እና በዚህ ቀኑን ሙሉ ነው የሚውለው ቲክቶክ ላይ፣ አይቆራረጥም። ራሱ ግን እሱ ከአዲስ አበባ ነው የሚገባው። ይለያያል ማለት ነው። ከክፍለ ሀገር ቢሆን እና ከአዲስ አበባ አይ፣ ክፍለ ሀገርም አንዳንድ ቦታ ላይ እንትኑ ምንድን ነው የሚባለው፣ ምን ሸበካ ነው የሚሉት በአረበኛ፣ እንደዚህ የሚሰራበት ቦታ ከሆነ ይሰራል። በደንብ ቆንጆ ነው። ዋና ዋና ከተማዎች ይሰራል። አሁን ለምሳሌ አዳማ፣ ደሴ፣ ሐዋሳ፣ ባህር ዳር፣ ጎንደር፣ እነዚህ ጎንደር እንኳን አላውቅም፣ የተለያዩ እንዲህ አይነት ቦታዎች ላይ ይሰራል። ጎንደር ምን የማይሰራ ነገር አለ? ኧረ የሚሰራ ነገር የለም። ሙክ ማፊ የሚሰራማ ነገር የለም። አላኩል ያህል ለማንኛውም ምንም ዳታው ከትምህርት አያግድህም ማለት ነው። ያው በቃ የሚያስፈልግ እምቢ ካለ የሆነ ተራራ ላይ ነገር ቤት አሰርተ ከኢማራትም ቢሆን ጠልፋለን። በፊት መቼ ነበር ገና ስልክ ምናምን እንደገባ ከደገን ማለት ነው፣ ዛሬ 11 ዓመት 12 ዓመት በፊት እዚያ ይመስለኛል፣ እንደዛ ከ 12 ድረሱ የመጀመሪያ ስልክ ተራራ ላይ ወጥቶ ነበር። ያው መደባበያ ብቻ ያቺ እንትኗ ማለት ነው፣ ትንሿ ስልክ ካሜራ የሌላት ብቻ ነበሩ ያላቸው ደጋን። በቃ ሀብታም የሚባል ሰው ነው ያለው ያቸው። በቃ ይመጡና እዚያ ከመድረሳው በታች የሆነች ከፍ ያለች ጉብ ያለች ቦታ አለች፣ እዛች ቆሙና በቃ እንደዚህ ሄሎ ምናምን ሲሉ በቃ ተገርመን ምናምን ላይ ነበር። በዚች አሁን ሩቅ ሀገር ያናግራሉ፣ የት አለ ያኛው የሚያናግረው ሰው እያልን በቃ ድምፅ ከየት ነው የምታመጣው እያልን። አሁን እሱን ስልክ ይዘህ ብትገኝ አባት የሚከራይ ቤት የቱ ጋር ነው ያለው ምናምን ትባላለህ። ያው ደላላ ነው የሚይዛት በአሁኑ ሰዓት እና የሚከራይ ቤት ታውቃለህ ምናምን ሰው የሚል አሁን ደላላ ነው የሚጠቀማት። አለች በህይወት አለች ግን ስልኳ አለች። አላ ይርሐመ ረሂመ አላህ